መጋቢት 13 ቀን 2015 ዓመተ ምህረት የህዝብ እንደራሴዎች ምክር ቤት ህዝበ ወያኔ ሀርነት ትግራይ ህወሓት ከአሸባሪነት መዝገብ እንዲነሳ የቀረበለትን የውሳኔ ሐሳብ በምክር ቤቱ ከተገኙ 280 አባላት ውስጥ በ61 ድምጽ ተቃውሞ በአምስት ድምጽ ተአቅቦ በአብላጫ ድምጽ አጽድቆታል። ይህንን ተከትሎ የተለያዩ ተፎካካሪ የፖለቲካ ፓርቲዎች እንዲሁም የገዢው ብልጽግና ፓርቲ አባላትን ጨምሮ ሐሳቡን ተቃውሞታል። እነዚህ ተቃውሞ አቅራቢዎችን ጨምሮ ሌሎች ፓርቲዎችን አሻም አነጋግራለች። አሻም ካነጋገረቻቸው ሶስት የፖለቲካ ፓርቲዎች ሁለቱ ውሳኔውን አጥብቀው ተቃውሞታል። እንደ ፓርቲዎቹ ከሆነ ድምጽ አሰጣጥ ሂደቱ በራሱ ታይቶ በማይታወቅ መልኩ በርካታ ተቃውሞችን ያስተናገደ ነው። ይህም ከራሱ ከገዢው ብልጽግና ፓርቲም ጭምር ተቃውሞ መፋፋሙን ያሳያል ባይ ናቸው። ይሄ የሰላም ስምምነቱን ሲተገበር ግን የተስማሟቸው ስምምነቶች መፈጸም አለባቸው ብለን ስለምናምን ሰባት ነጥቦችን ነው ያነሳ ነው። እንዳያችሁ ስምምነታችን ላይ አልተተገበረም በአግባቡ ነው። አሁን በደረገውም የሽግግር መንግስቱ ምርጫ ውስጥ ፌዴራል መንግስት ተገቢ የሆነ የራሱ ሚና አልተጫወተም እዛ ስምምነቱ ላይ እንደፈረመበት። እና እነኚህ ነገሮች በጣም ብርቱ ችግሮች አሉ። የህወሓት ቁንጮ አመራሮች ተጠያቂ መሆን አለባቸው። የሚጠየቁ ሰዎች መኖር አለባቸው። እንደ ቀልድ የምናልፈው ጉዳይ አይደለም። በሚሊዮን የሚገመት ህዝብ ተፈናቅሎና ሞቶ ይህን እንደ ቀልድ አልፈ ነው ኬክ ተቆርሶ ሻምፓኝ ተከፍቶ የሚታለፍ ነገር አይደለም። እና ይሄ ተጠያቂነት መኖር መቻል አለበት። በየትኛውም ዓለም ላይ ተጠያቂነት አለ። ሂትለር እነኛን ሁሉ አይሁዶች ባስጨፈጨፈበት ሂደት እንኳን ተጠያቂነት ነበርና ይሄም ጭምር ስላሳሰበን ነገ የሚነሳውም ነገር አይታወቅም። የህወሓት ባህሪ ምንድን ነው የሚለውን ስናስበው ትላንትና የነበሩትን ያጣቸው ነገሮች አሉ። እነኝን ያጣቸውን ነገሮች ለማግኘት ደግሞ ጦር ከመጫር ወደኋላ ስለማይል እነኝን ጥያቄዎች ስለሚገቡ አትሊስት ይሄ በደንብ መታወቅ አለበት። ይሄ መንግስት ለመቀጠል ከፈለገ ይሄንን ስራ ተብሏል። ያንን ለዛሬ ሰርቶ እንጂ በመንግስት ቤት ውስጥ በራሱ ባሉ ተቋማት ውስጥ የሀሳብ አንድነትና የተልእኮም መጋራት በዚህ ጉዳይ ላይ አለ ብዬ አላምንም። ለመጀመሪያ ጊዜ በህዝብ ተወካዮች ምክር ቤት 61 አባላት የተቃወሙት በዚህ እነዚህ አባላት እኛ እስከምናውቀው ጊዜ ድረስ ከተቃውሞ ጎራው በህዝብ ተወካዮች ምክር ቤት ውስጥ ያሉት አባላት 61 አይሞሉ። ስለዚህ ይህንን ሀሳብ ከተቃወሙት በጣም በርካታዎቹ የራሱ የብልጽግና ፓርቲ አባላት ናቸው ማለት ነው። የተወሰኑ የአብን ተመራጮች አሉ። የተወሰኑ የኢዜማ ተመራጮች ሊኖሩ ይችላሉ። እነዚህ ሁሉ ተደምረው 30 በማይሞሉበት ምክር ቤት ውስጥ ከ60 በላይ ተቃውሞ የተደመጠበት ሁኔታ ነው ያለው። ይሄ በጣም ግልጽ ነው። በሌላ በኩል የነጻነትና እኩልነት ፓርቲ ደግሞ ይህ ውሳኔ አሁን ሳይሆን መሆን የነበረበት የሰላም ስምምነቱ ከመካሄዱ በፊት ነው ባይ ነው። ዘላቂ ሀገራዊ መግባባት እንዲኖር ሁሉም ነፍጥ ያነገቡ አካላት ወደ አንድ መምጣት አለባቸው ሲል በውሳኔው ስምም መሆኑን ገልጿል። ከመነሻውም የሆነ ከፈረሱ ጋሪው የቀደመ የተፈጸመ ተግባር አለ አስቀድሞ ማለት ነው። የሰላም ስምምነት ተደርጓል። ቁጭ የኢትዮጵያ መንግስት ከወያኔ ጋር ቁጭ ብሎ ተደራድሮ ጦርነት እንዲቆም ወደ ሰላም ሽግግር እንዲደረግ ስምምነት ደርሰዋል። ብዙ ሂደቶች ተካሂደዋል። ከመነሻውም የተቀመጠው ከሽብርተኛ ጋር ነው ማለት ነው። ሽብርተኛ ነው ከተባለ ይህ ሽብርተኛ የተባለ አካል እኮ ኦልሞስት ለዛ ነገር ላይ ብቁ አይደለም። ሌላ አካል ነው፣ ከሌላ አካል ነበር መደረግ የነበረበት ማለቴ ነው። ይህን ስል ዞሮ ዞሮ ፍረጃ የሚያመጣው ነገር የለም። መፈረጅ ሽብርተኛ እያሉ ሊስት እያስገቡ እንዳለ አውትሎ ማድረግ እንደኛ ፓርቲ መፍትሄ ይመጣል ብለን አናስብም። የችግሩን ምንጭ ማጥናት በአንድም በሌላ መልኩ ኢቭል አመለካከት የሚኖረው በተወሰነ ደረጃ እኮ የራሱን ተከታይ አፍርተዋል አይደል? አካል የሚከተለው አፍርተዋል አይደል? መንግስትን እስከ መገዳደር ድረስ ደርሰዋል አይደል? ይህ ሁሉ ተደርጓል አይደል? ይህ ሁሉ ከመነሻው ኢንጌጅመንት ነው መቅደም ያለበት። ኢንጌጅ ማድረግ ነው ከየትኛውም አካል እየፈረጅ ከዛ አካል ጋር ጦርነት ውስጥ እየገባን ከሌሎችም አካላት ጋር ማለት ነው። ብልጽግና ብዙ ጊዜ አይሰማም። መንግስታችን ጥሎብን ትልቁ ችግራችን ነው እንጂ ምን ይላል ሌላው አካል፣ በተለይ የሚቀናቀኑ አካላት ምን ይላሉ የሚለውን መስማት ቢችሉ ጥሩ ነው። ክፉ ጎረቤት ዕቃ ያስገዛል ነው የሚባለው። እና ይሄን መስማት የሚችሉ ቢሆን መጀመሪያውኑ ቅድም እንዳልኩሽ
ፓርላማ ወረም ብሊሰልቆ ይገባል የተሄደበትን እንትን በግልጽ ለህዝብ ማሳወቅ አስፈልጊ ነው ስምምነቱ ያንዳንዱ ገጽ በገጽ ምዕራፍ በምዕራፍ እየተረጎመ ነው ወይ ለክ ነው ወይ የሚለው ነገር ባንም ማየት መቻል አለብን ኢቭን አሁን የሽግግር መንግስት ሲመሰረቱ እንኳን ባለድርሻ አካላት ናቸው የተባሉት አካላት መኖራቸው በሚል ይታወቃል እያየነ እኮ ነው አሁን እርስ በርሳቸውም ጭምር በመርጫው ባለመስማማት እየተወነጃጀሉ ነው ያሉት የህዋት ጉምቱ ፖለቲከኞች ይሄ ማለት እዛ ውስጣቸው አሁንም ያልተፈታ ችግር አለ ነገ ያ ችግር ከነሱ ማከል ፈንድቶ ሲወጣ ደግሞ የጦር እንትኑ ነው ያዘው አካል ይመጣል በዛ ላይ ምን ያክል መሳሪያ ነው እሱ ከባድ መሳሪያዎችን እንዲያስረክቡ ተወስኗል ምን ያህል ፐርሰንት ነው ያስረክቡት እንግዲህ እንደምንሰማው ከሆነ ወደ 3% መጀመሪያ ላይ ያስረክባል ኦልሞስት 97% እጃቸው ላይ ነው ያለው ለኢትዮጵያም በግልጽ ያስረክቡት መሳሪያ መታወቅ አለበት አንድ ክልል መድፍና ታንክ ካለው በዚህ ደረጃ የታጠቀ ሆነ አገር ሆኗል ማለት ነው ስለዚህ ይሄስ መሳሪያ ሪሊ በትክክል ተረክቧል ኢትዮጵያ መከላከያ ሰራዊት መከላከያ ሰራዊትስ በመላው ትግራይ የተቋጠረ ነው ያለው ወይስ አሁንም ታጣቂዎች ናቸው ፓርቲዎቹ ህዋት ከሽብርተኝነት መነሳቱ ያለው ፋይዳ ምንድነው ብላ አሽምላነሳችሁ ጥያቄ ኢዜማና ህብር ኢትዮጵያ ፓርቲዎች እንደገለጹት የለተለት ችግሮችን ለመወጣት እንጂ ዘላቂ ፋይዳ አለው ለማለት ያስቸግረኛል ባይናቸው ቆማችንም ምንድነው ፋይዳው ለሚቀጥሉት ዘመናትም ህግ ለማስከበር በተለይ የህግ የበላይነት እንዲከበር መንግስት አስፈጻሚው አካል ለፓርላማው ህግ ለህግ አውጪው አካል መገዛት መቻል አለበትና ፓርላማው ነው አሸባሪ ነው ብሎ ይፈረጃል አሸባሪ ነው ብሎ የፈረጀው ፓርላማ ምንም ውይይት ሳይደረግበት በጉዳዩ ላይ ካሸባሪነት መዝገብ ሲፈቃቸው በምን ማረጋገጫ ኖሮት ነው ፓርላማው ምን ተዋይቶ ምን ሰልቆ ምን ፈይቶ ነው እሱ ያገኘው ይሄን ለማሰረዝ የሚያስችል በቂ እንትን ህዝቡስ ዋጋ የከፈለው ኢትዮጵያ ህዝብ ከሆነ ካብራኩ የወጡ ልጆች ናቸው የትግራይ ህዝብ እንደዚሁ ካብራኩ የወጡ ልጆች ናቸው ጨፍጨፉትና የዚህን ህዝብ እንባ ማን ነው የሚያብሰው አካል ጉዳተኞችና ቆስለኞች ከማገገሚያ ቦታቸው ሳይወጡ በዚህ ደረጃ ይሄን ለማንሳት መቸኮል ምን ማለት ነው? እያየነ እኮ ነው አካል ጉዳተኞች የሚያነሷቸውን ጥያቄ እዛው ትግራይ ውስጥ ጭምር። ስለዚህ እነኚህ ችግሮች ስላሉበት ተገቢ አይደለም አካሄዱ የሚል አቋም ነው ያለን። ግስ ወደ በክልል ያሉ በክሳት በካከለ ያለውን ግንኙነት ለማሳመር ይሄንን አድርጉ ተብሎ የውጭም እጅ ባለበትና በሚታማበት ሁኔታ ውስጥ የተፈጠረ ነገር ስለሆነ ማንን ምን ለማድረግ ነው ይህንን እድሜ የተወሰነ ጊዜ ለማድረዘም የሚደረግ ጥረት ነው ወይስ በእውነት ዘላቂ ፋይዳው ታስቦ የተደረገ ነው ይባል እኔ እንደተባለው የዕለት የዕለቷን ችግር ተሻግሮ ለማለፍ የሚደረግ ጥረት እንጂ በዚህ መልኩ ዘላቂ መፍትሄ ይመጣል ብዬ የማስብበት ተጨባጭ ሁኔታ የለም ነጻነትና እኩልነት ፓርቲ በበኩሉ ፍትህ እንዲሰፍን የተለያዩ አካላት በፖለቲካ ተሳትፎ ማድረግ አለባቸው ብሏል። የትኛውም ጽንፍ የረገጠ አመለካከት ያለውም ቢሆን በዲሞክራሲያዊ ስርዓት ሐሳቡን የማቅረብ የመወያየት የመደራጀት በፖለቲካ ኢንጌጅ የማድረግ መብቱ ሊኖር ይገባል ሊያደርግ ይገባል ስለዚህ ከዚህ ማካል ጋር ቢሆን ከሌሎቹ ማካላት ጋር ቢሆን እንጌጅ ማድረጉ ግድ ነው አሁን ቅድም ያነሳ ነው ከሽግግር ፍትህ አስተዳደርም ጋር ይያያዛል ምክንያቱም በዚህ ጦርነት ወቅት የወደመ ንብረት አለ ያለቀ ህዝብ አለ አይደል የህዝብ ፍትህ ያስፈልጋል ሪስቶሬቲቭ ጀስቲስ ያስፈልጋል ክሪሚናል ጀስቲስ ያስፈልጋል ሶሻል ጀስቲስ ኢኮኖሚክ ጀስቲስ ያስፈልጋል እነዚህ ነገሮች እኮ ለመስራት ባንድም በሌላ መልኩ ከሁሉም ጋር እንጌጅ ተደርጎ ነው መሆን ያለበት አግላይ መሆን የለበትም መጠየቅ አለበት አካል ሊጠየቅ ይገባል ተጣርቶ ቀደም በተባሉት በተለያዩ በሚቋቋሙ ተቋማት ማለት ነው መካስ አለበት አካል ሊካስ ይገባል ጉዳት የደረሰበት ወንጀል የሰራ አካል ሊጠየቅ ይገባል ማአት ይሄ ባጭር ጊዜ የሚያልቅ አይደለም በነገራችን ላይ ረጅም አመት ነው የሚወስደው በኢህአዴግ ጊዜ ራሱ ረጅም ጊዜ ወስዷል በኢህአዴግ ጊዜ ማለት ነው በደርግ ጊዜ የነበሩ የተፈጸሙ ወንጀሎችን በማጣራት ሌሎች ነገሮችን በማድረግና ምን ለፈልጌ ነው ትልቅ ፋይዳ ይኖረዋል ለብሔራዊ መግባባቱ ለሌላው አይደለም ወያኔ ማለት ነው ሌሎችም የታጠቁ ኃይሎች ኢንጌጅ ሊያደርጉ የሚችሉበት ህወሓት የሽብርተኝነት ስያሜው በተነሳለት ማግስት ለትግራይ ክልል ጊዜያዊ አስተዳደር የድርጅቱ ቃል አቀባይ ጌታቸው ረዳ ርዕሰ መስተዳደር ሆኖ በጠቅላይ ሚኒስትር አብይ አህመድ መሾማቸው ይታወሳል።